አሁን ደግሞ ስለ ላይክ ተርምስ እና አንላይክ ተርምስ ምን እንደሆኑ እንማራለን ለምሳሌ ሁለት ቲማቲሞች ቲማቲም ማለት ይሄኛው ነው ሁለት ጊዜ አንድ ቲማቲም ማለት እንችላለን ሲደመር 3 ቲማቲሞች ይቀርታ ሲደመር 3 ቲማቲሞች በጠቅላላ ስንት ይሆናል እንግዲህ አሁን የምታዩት እዚች ጋር ሁለት ቲማቲሞች እንዳሉ ነው አይደለ ሁለት ቲማቲሞች እዚ ጋር ይሄ ሁለት ጊዜ እንደማለት ነው እዚች ጋር የማባዛት ምልክት እንዳለች አስቡ ሁለት ጊዜ እንደማለት ይሄ ደግሞ 3 ጊዜ እንደማለት ነው ስለዚህ እቺ ማለት ምን ማለት ናት እቺ ሁለት ጊዜ ማለት ያው እንደምታውቁት ሁለት ቲማቲም እንደማለት ነው ይሄ ደግሞ 3 ቲማቲም ማለት ነው ስለዚህ አሁን ስንት ነው የዚህ ዋጋ ስንት ነው ወይም ስንት ቲማቲሞች አሉ ብንባል በቀላሉ መመለስ ትችላላችሁ መልሱ 5 ቲማቲሞች አይደለ እዚህ ጋር 2 ቲማቲም አለን እዚህ ጋር ደግሞ 3 ቲማቲም አለን ስለዚህ በጠቅላላ 5 ቲማቲሞች ነው ያሉን ማለት ነው ስለዚህ መልሱ 5 ቲማቲም ሆነ አልጀብራ ላይ የተመሰረተ ምሳሌ እንይ ለምሳሌ 2x ሲደመር 3x ስንት ይሆናል ብንባልስ አሁን እንደምታዩት 2x ማለት እዚህ ጋር እንደምታዩት 2x ማለት ምን ማለት ነው ይሄኮ x ሲደመር x እንደማለት ነው እዚህ ጋር ሁለት ቲማቲም ማለት አንድ ቲማቲም ሲደመር አንድ ቲማቲም ማለት አይደለ ስለዚህ በቲማቲም ፋንታ x እንዳደረግን ነው የምንቆጥረው ማለት ነው አሁን በዛ ሰዓት ምን ይሆናል በዛ ሰዓት 2x ማለት ሁለት ጊዜ x ወይም x እና x እንደማለት ነው x እና x ማለት x ሲደመር x እንደማለት ነው ከዛ እንደገና ሌላ ሲደመር አለን እዚህ ጋር ወይ በሌላ ቀለም ላደርገው ይችላልው ከዛ እዚህ ጋር ደግሞ 3x ይለናል ይሄ ማለት 3xዎች ተደምረው እንደማለት ነው ስለዚህ ምን ማለት ነው ይሄ 3 ይቀርታ x ሲደመር x ሲደመር x እንደማለት ነው ስለዚህ አሁን መልሳችን በጠቅላላ ስንት ሆነ ማለት ነው እዚህ ጋር 1x አለን 2x 3x 4x 5x አይደለ 5x ሆነ መልሳችን ማለት ነው እንግዲህ ቀድም ካሳየኋችሁ የቲማቲም ምሳሌ ጋር አንድ አይነት ነው አይደለ ይሄኛው 2 ቲማቲም ሲደመር 3 ቲማቲም እንደማለት ነው ይሄኛው ደግሞ 2x ሲደመር 3x እንደማለት ነው እና አሁን በቀላሉ ይሄንን ዝም ብለን እንደዚህ መተንተን አይገባንም አይደለ በቀላሉ ምንድነው ይሄን እንደዚህ አይነት ጥያቄ ሲሰጠን በቀላሉ ምንድነው የምናደርገው እነዚህን ኮኤፊሺየንት በፊት ተምረን ነበር ኮኤፊሺየንት ምን እንደሆነ ልክ ከቫሪያብል እዚህ ጋር እዚህ በፊደል የተቀመጡትን ያልታወቁ ቁጥሮችን አብሯቸው አብጠገቡ የሚቆሙት ቁጥሮች ናቸው ማለት ነው እዚህ ጋር ምንም ኖርማል የሆኑ ቁጥሮች ናቸው 2x እና 3x ይላል እዚህ ጋር 2 የx ኮኤፊሺየንት ነው 3 ደግሞ የዚህ ጋር ያለው x ኮኤፊሺየንት ነው ስለዚህ ምንድነው ያደረግነው እነዚህን 2 እና 3ን ደመርናቸው ማለት ነው ስለዚህ 2 ሲደመር 3 5 ነው ብለናል xዋ ደግሞ አትለወጥም እዚህ ጋር x አስቀመጥን ቅድምም በቲማቲም መልኩ ስናይ 5 ቲማቲም ነው ያደረግነው ልክ እንደዛው እንዳደረግን ሁሉ 2 ሲደመር 3 ብለን እነዚህን ኮኤፊሺየንቶችን ደመርናቸውና 5x ሆነ መልሱ ማለት ነው የተለያዩ ፍራፍሬዎች ስለሆኑ አንድ ላይ ልንቆጥራቸው አንችልም ስለዚህ ሙዞቹን ለብቻ ቲማቲሞቹን ለብቻ ነው የምንቆጥራቸው ማለት ነው እንግዲህ ቀድም 2 ቲማቲም ሲደመር 3 ቲማቲም 5 ቲማቲም ብለን ስለጨረስን አሁን ደግሞ ሙዞቹን ለብቻቸው እንቁጠራቸው ምን ይሆናል መልሱ ምን ይሆናል 7 እነዚህን ኮኤፊሺየንቶች እንደምራለን አልተባባልንም 7 እና 2 እንደምራለን ለምን ያያዟቸው ፍራፍሬዎች አንድ አይነቶች ስለሆኑ እነዚህ ኮፊሸንቶች 7 እና 2 የሚባሉት ኮፊሸንቶች ሊደመሩ ይችላሉ ስለዚህ ሲደመር 7 ሲደመር 2 ስንት ነው 9 ከዛ 9 ሙዞች ይሆናል ማለት ነው ስለዚህ 7 የዚህ ጥያቄ መልስ 7 ሙዞች ሲደመር 2 ቲማቲሞች ሲደመር 3 ቲማቲሞች ሲደመር 2 ሙዞች እኩል ይሆናል 5 ቲማቲሞች እና 9 ሙዞች አሁን ይሄንን በፍራፍሬ መልክ አይተናል አሁን ደግሞ በአልጀብራ መልክ በሂሳባዊ አገላለጽ መልክ እንውሰደው ለምሳሌ በሙዞቹ ፋንታ ለምሳሌ y ብንላቸውስ ሙዝ ከምንላቸው ይልቅ 7 y እዚህ ጋር ደግሞ 2 y ቢሆን ኖሮ ምንድነው የምናደርገው xዎቹ ተደምረዋል 2x ሲደመር 3x 5x ነው ብለናል አሁን ደግሞ 7y ሲደመር 2y እኩል ይሆናል ይቀርታ እዚህ ጋር ሲደመር 9y ይሆናል ማለት ነው ለምን እነዚህን ስለደመረን በዚህ በኩል ደምረናል አይደለ እዚህ ጋር ስለደመረን እዚህ ጋር ምን እንደምራለን ማለት ነው ምንድነው ያደረግነው አንድ ላይ ያደረግናቸው 7ን y እና 2ን y አንድ ላይ ደምረን 9 y ያደረግናቸው 2x እና 3xን አንድ ላይ ደምረን 5x አልናቸው ማለት ነው 2x ሲደመር 1 ሲደመር 7x ሲደመር 5 ምን ይሆናል አሁን እንግዲህ እቺን 2x እና እቺን 1 ደምራችሁ 3x ማድረግ ፈልጋችሁ ሊሆን ይችላል ግን እንደዛ ማድረግ አይቻለም ለምን ይሄ x የለውም ይሄ ኮንስታንት ነው ስለ ኮንስታንት ምናምን ተመረን ነበር ያለፈው ቪዲዮ ላይ እና ይሄ ልክ ይሄ 2x ሊደመር የሚችለው x ብቻ ያላት ኮፊሽንት ጋር ነው ስለዚህ 2x እና 7x ነው ሊደመሩ የሚችሉት ስለዚህ ሁለቱ ሲደመሩ ምን ይሆናል መልሱ ሁለቱ ሲደመሩ 9x ይሆናል 2x ሲደመር 7x ከዛ እነዚህ ደግሞ ኮንስታንቶች ናቸው ለብቻቸው የተቀመጡ ቁጥሮች ማለት ነው ምንም ሌላ ቫሪያብል ወይም ይሄ በፊደል መልኩ የሚገለጽ ተለዋዋጭ ምናምን አልያዙም ስለዚህ 1 ሲደመር 5 ስድስት ይሆናል ማለት ነው ስለዚህ በዚህ መልኩ ልናቃለለው እንችላለን ስለዚህ ላይክ እና አንላይክ ተርምስ ማለት ምንድን ማለት ነው ብላችሁ ጠይቃችሁ ሊሆን ይችላል አንድ አይነት ቫሪያብሎችን የያዙ ተርሞች ላይክ ተርምስ ይባላሉ 2x እና 7x ላይክ ተርሞች ናቸው ለደል ተመሳሳይ እንደማለት ነው ስለዚህ 2x እና 7x አንድ ላይ ስለምንደምራቸው ላይክ ተርሞች ናቸው ለምን የያዟቸው ቫሪያብሎች x እና x ተመሳሳይ ናቸው በተመሳሳይ መልኩ ደግሞ እዚህ ጋር ስለ ሙዝ ምናምን ስናወራ 7y እና 2y ላይክ ተርሞች ናቸው 2x እና 3x ደግሞ ሌላ ላይክ ተርሞች ናቸው ማለት ነው እርስ በራሳቸው ላይክ ናቸው ማለት ነው ላይክ ማለት ያው ተመሳሳይ እንደማለት ነው በተቃራኒው ደግሞ unlike terms ከተባለ unlike terms ያው በእንግሊዘኛ ቋንቋ አን የሚትለዋ ቅጽል ከተገጠመች አፍራሽ ቃል ናት ስለዚህ unlike terms ይሄ ደግሞ ምን ማለት ነው ተመሳሳይ ያልሆኑ ተርሞች ማለት ነው ለምሳሌ 2x እና 1 አንድ ላይ ሊደመሩ አይችሉም ስለዚህ አንላይክ ተርምስ ናቸው ይሄ 7y እና 2x አንላይክ ተርሞች ናቸው አንድ ላይ ሊደመሩ ወይም አንድ ላይ ሊቀናጁ አይችሉም እዚህ ጋር በ7 ሙዝ እና 2 ቲማቲም ስንል አንድ ላይ የተለያዩ ነገሮች ስለሆኑ አንድ ላይ ሊደመሩ አይችሉም ስለዚህ እነዚህም አንላይክ ተርሞች ናቸው ማለት ነው በነገራችን ላይ እዚህ ጋር ከፍል አድርገውና በነገራችን ላይ ከባድ የሆኑ ቁጥሮችን በዚህ አንላይክ እና ላይክ ብለን ልንጠራቸው እንችላለን ይሄ በኤክስፖነንት መልክ የተቀመጡትን ጨምሮ ማለት ነው ለምሳሌ ይሄኛው ጥያቄን ብናይ 3 5ኛ a to the power of 5 na b square kaza demo negative 5 hulatenya b square na a to the power of 5 ይሄ እንግዲህ እንደዚህ አይነት የታዘለች ቁጥር ስትኖር እዚህ ጋር እንደዚህ የታዘለች ሌላ ቁጥር ላይ ይሄ እንግዲህ እዚህ ጋር ቫሪያብልም ቢሆን የታዘለች ቁጥር ስትሆን እቺ ከስር ያለችዋ ቤዝ ትባላለች እሷ በራሷ 5 ጊዜ መባዛቷን ነው የሚያሳየው እዚህ ጋር b እዚህ ጋር ሁለት የታዘለች ቁጥር ስላለች b በራሷ ሁለት ጊዜ እንደምትባዛ ነው የሚያሳየው ማለትም b ሲባዛ በb እና እነዚህ ሁለቱ ተርሞች እነዚህ ሁለቱ ተርሞች ላይክ ናቸው አንላይክ ናቸው እንግዲህ የምታዩት ይሄንን ኮኤፊሺየንቶቹን ሳይሆን እነዚህን ቫሪያብሎችን ነው የምታዩት ምክንያቱም ልክ እንደ 7 እና 2 እንደደመርነው እንደነሱን እንደደመርናቸው 3 አምስተኛና 5 ኔጌቲቭ 5 ሁለተኛ እነዚህ ሊደመሩ ይችላሉ ስለዚህ እነሱን ባናያቸው ችግር የለም ከዛ ጠገባቸውን ምን አለ a to the power of 5 እና a to the power of 5 በጣም ጥሩ ተመሳሳይ ነው እዚህ ጋር ደግሞ b squared ወይም b to the power of 2 እና እዚህ ጋር b to the power of 2 አለ ስለዚህ እነዚህ ላይክ ተርሞች ናቸው ማለት ነው ላይክ ተርሞች ናቸው ማለት ነው ላይክ ተርምስ ወይም ተርሞች ብዬ በአማርኛ ጽፈዋለሁ ስለዚህ እንደዚህ ያለን ከባባር ቁጥሮችንም ላይክ ከባባር ተርሞችንም ላይክ ወይም አንላይክ ማለት እንችላለን ማለት ነው ለምሳሌ ይሄኛው ቢሆንስ a 5 to the power of 5 b to the power of 5 c to the power of 5 d to the power of 5 እና -3 a to the power of 5 b to the power of 5 c to the power of 5 d to the power of 5 ቢሆን ኖሮስ እነዚህ ላይክ ተርሞች ናቸው እነዚህ ሁለቱ እነዚህ በርግጥ ልንቀንሳቸው እንችላለን አንድ ላይ ልናስቀምጣቸው እንችላለን አዎ ምክንያቱም እዚህ ጋር ኮኤፊሺየንቱ አንድ ነው ብለን እናስብ አይደለ ባዶ ስለሆነ ያው አንድ ሲባዛ እንደማለት ነው አንድ ሲባዛ ይሄ ቁጥር አንድ አይነት ቁጥር ስለሆነ የሚመጣው እና እዚህ ጋር ኮኤፊሺየንቶች እዚህ ጋር ደግሞ 3 ናት ግን ከዛ በተረፈ ሌሎቹ ሁላ ተመሳሳይ ናቸው እነዚህ ተመሳሳይ ናቸው ስለዚህ እነዚህ በርግጥ ላይክ ተርሞች ናቸው ማለት ነው ላይክ ተርምስ አጻጻፍ እንግዲህ አልቻልኩበትም ግብቷቸዋል አይደል ተማሪዎች በጣም ጥሩ